ሰላም ክብራን የቃሲም ቲዩብ ቤተሰቦች እንደምን አላችሁ? ከ3 ቀን በፊት ሱፐር ፕሊንኮ ክሬዚ ድራፕ የሚባል ይህን ጌም አስተዋውቂያችሁ ነበር። ይህኛው ደግሞ የሱ አካል የሆነ በጣም በቅርቡ ተወልዶ ዓለም አቀፍ እውቅናን እያተረፈ የሚገኝ በጣም ምርጥ ጌም ነው። ይህን ጌም እንድትጫወቱት እመክራችኋለሁ። በጣም ምርጥ ጌም ነው። በትክክል ወደ ፔፓል አካውንታችሁ ገንዘባችሁን ዊዝድራው ማድረግ ትችላላችሁ። ኢትዮጵያም ውስጥ ያላችሁ ከኢትዮጵያም ውጭ ያላችሁ የሚጠበቅባችሁ ይህንን ጌም ከመጫወታችሁ በፊት የፔፓል አካውንት መክፈት ብቻ ነው። ፔፓል አካውንት ኢትዮጵያ ውስጥ በተለይም ኢትዮጵያ ውስጥ የሚሰራ የፔፓል አካውንት እንዴት አድርገን መክፈት እንችላለን የምትሉ ከሆነ ደግሞ ስራለን የምትሉኝ ከሆነ እኔ ኮሜንት ቦክስ ላይ አስቀምጡልኝ። ስራለን ብላችሁ ኢትዮጵያ ውስጥ የሚሰራ የሚያገለግል ዓለም አቀፍ የፔፓል አካውንት አከፋፈት ቪዲዮ እሰራላችኋለሁ። ክብራን የቻናላችን ተከታታዮች የዚህን ጌም ሊንክ ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ። በቀላሉ ከዚያ ላይ ክሊክ ስታደርጉት ሪዳይሬክት አድርጎ ወደ ፕሌይ ስቶራችሁ ይወስዳችኋል። ከዚያ ላይ ኢንስታል አድርጋችሁ መጫወት ትጀምራላችሁ። አሁን ወደ ጉዳያችን እንሄዳለን። ከናንተ የሚጠበቀው ይህን ቪዲዮ ላይክ በማድረግ መጀመርና ከቪዲዮ ፍጻሜ ከኔ ጋር መቆየት ነው። እንደዚሁም ለዚህ ምርጥና አስተማሪ ቻናል አዲስ የሆናችሁ በቀላሉ ቻናሉን ሰብስክራይብ በማድረግ የቻናላችን ቤተሰብ መሆን ትችላላችሁ። ይህንን የፔፓል በተን ክሊክ ስታደርጉት በቀላሉ እንደምትመለከቱት እነኚህ ኢንተርናሽናል የገንዘብ ማንቀሳቀሻ አካውንቶች ዝም ብለው የተቀመጡ ናቸው እንጂ እዚህ ጌም ላይ አገልግሎት የላቸውም። እዚህ ጌም ላይ የሚሰራው ፔፓል ብቻ ነው። እንደምትመለከቱት በአረንጓዴ ቀለም ቲክ የተደረገበት ካርድ ማለት ነው። ማውጣት የምትችሉት $200 ማሸነፍ ስትችሉ፣ $500 ማሸነፍ ስትችሉ፣ $777 ካላችሁ ማስታወቂያዎችን ሳትከለክሉ ሳትገድቡ መመልከት ከቻላችሁ፣ ህጎቹን ጠብቃችሁና አክብራችሁ በትዕግስት ከተጫወታችሁ ተጠቃሚ ናችሁ። እኔ አሁን $3.42 ላይ ነው ያለሁት። $200 ማሙላት ግድ ይለኛል ማለት ነው። ኦኬ፣ ሌላኛው እዚህ ጌም ላይ የማሳያችሁ ደግሞ ኦፕሽን እንደምትመለከቱት ዴሊ ጊፍት አለ። ዴሊ ጊፍቶች አሉ። በየቀኑ ስጦታዎችን ይሰጣል። ይሄን ዴሊ የሚለው ይሄንን ክሊክ ስታደርጉ እንደምትመለከቱት እኔ የመጀመሪያውን ተቀብያለሁ። የ1000 ወርቅ ጊፍት ተቀብያለሁ። ወርቆችን መሰብሰብ እዚህ ጌም ላይ እጅግ በጣም ጠቃሚ ነው። አሁን ደግሞ ጨዋቱ በቀላሉ አሳያችኋለሁ። ስክሪኑን እዚህ ጋር ነው የምትጫወቱት። እንደምትመለከቱት እነዚህን እየነካችሁ ከላይ ቦሎች ይወርዱላችኋል። ኳሶች የመቱላቸውን ሳንቲም መቀበል ማለት ነው። ማስታወቂያዎች ይመጣሉ። እነኛ ማስታወቂያዎች በግድ መመልከት ይኖርባችኋል ቢያሰለቻችሁ። ምክንያቱም ጌሙ ለእናንተ ያሸነፋችሁትን ገንዘብ የሚከፍሏችሁ እነሱ ከአድቨርታይዚንግ ከሚያገኙትና ከሚሰበስቡት ገንዘብ ላይ ስለሆነ እናንተ ማስታወቂያዎቹን መመልከት ግዴታችሁ። ይሄን ቦክስ ነው የነካሁኝ 100 ሲባዛ የሚለውን እቺ ኳስ አሁን የት ትወድቅልኛለች? እንደምትመለከቱት ወርቅ ነው ያገኘሁት። ሳንቲም አላገኘሁኝም። ኦኬ፣ አሁንስ ዋው $0.5 አገኘቻለሁ። 4.2 ደርሷል። ፋይናንስ ይዘጋል። በነገራችን ላይ ጓደኞቼ የመጫወቻ አሁንም 5 ሳንቲም አገኝቻለሁ። እንዲህ ያላችሁ ነው እንግዲህ 0.5 ሳንቲም 0.2 ሳንቲም ይደርሳችኋል። እንዲህ ያደረጋችሁ $200 መሙላት ነው። የመጀመሪያ $200 ከሞላችሁ ዊዝድራው ማድረግ ትችላላችሁ ማለት ነው። እጅግ በጣም ቀላል ነው። ማስታወቂያዎችን መመልከት ነው የሚጠበቅባችሁ። ህጎቹን ማክበር ነው የሚጠበቅባችሁ። የእውነት ይህንን ጌም እንድትጫወቱት እመክራችኋለሁ። ይህንን ቪዲዮ እንደወደዳችሁት አልጠራጠርም። ከተመቻችሁ ላይክ ብጩት። እንዲሁ ሌሎችን ይጠቅማል ያስተምራል ብላችሁ ካሰባችሁ ስለሚጠቅም ስለሚያስተምርም ለሌሎችም ሼር አድርጉ።
እንደዚሁም ለዚህ ምርጥ ጠቃሚና አስተማሪ ቻናል አዲስ ናችሁ ቻናሉን በቀላሉ ሰብስክራይብ በማድረግ በየወቅቱ የምንለቃቸው የዚህ አይነት ጠቃሚና አስተማሪ ቪዲዮዎች ቶሎ እንዲደርሳችሁ የቻናላችን ቤተሰብ መሆን ትችላላችሁ። ፒስ ይመቻችሁ።